ጤና ይስጥልን የኢትዮ አይቲ ቻኔላችን ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? ዛሬ ይዤላችሁ የመጣሁት ኢንተርኔት ዳውንሎድ ማናጀርን እንዴት አድርገን በዘላቂነት ኢንስታል አድርገን ያለምንም ችግር መጠቀም እንዴት እንደምንችል ነው። እንደሚታወቀው አይዲኤም ሁላችንንም እያስቸገረ እንደሆነ ይታወቃል። ይህንን ችግር ለዘላቂነት ለመፍታት ደግሞ ምን ማድረግ እንዳለብንና ከምን ደግሞ መጠንቀቅ እንዳለብን አንድ ላይ የምናይ ነው የሚሆነው። ብዙ ጊዜ አይዲኤምን ስንጭን ችግሩ የቱ ጋር እንደሆነ እንኳን ሳይገባን ፌክ ሲሪያል ነምበር እያለ ኖቲፊኬሽን እያመጣ ያስቸግረናል ማለት ነው። እና ያንን የፌክ ሲሪያል ነምበር ኖቲፊኬሽን ለአንዴና ለመጨረሻ ጊዜ እንዴት አድርገን ማስወገድ እንደምንችልና እንዴት አድርገን ቅደም ተከተሉን በጠበቀ መንገድ ኢንስታል ማድረግ እንደምንችል እንዴት አድርገን መጫን እንደምንችልና እንዴት አድርገን ደግሞ ሁሌ ኤክስቴንሽኑን ብሮዘራችን ላይ ጨምረን በኤክስቴንሽናችን መሰረት ደግሞ ዩቱብ ሲንከፍት ዳውንሎድ የሚደረጉ ነገሮችን በብሮዘራችን ተጠቅመን ሲከፍት አይዲኤም አይከኗ አውቶማቲካሊ ፖፕ አፕ አድርጋ ዳውንሎድ ማድረግ የምንፈልጋቸውን ነገሮች ኦዲዮም ሊሆን ይችላል፣ ፒዲኤፍ ፋይልም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ እንዴት አድርገን ዳውንሎድ ማድረግ እንደምንችል ነው ማለት ነው አንድ ላይ የምናየው። ቀጥታ ወደ ስቴፖቹ ነው የምንሄደው ማለት ነው። መጀመሪያ ላይ የምናደርገው አይዲኤም ዳውንሎደሩን ክራክድ የሆነ ቨርዥኑን ማግኘት አለብን ማለት ነው። ክራክድ የሆነውን አይዲኤም ቨርዥኑን ለማግኘት ደግሞ ቴሌግራም ቻናላችን ላይ ገብታችሁ አፕሊኬሽኖችን ማግኘት ትችላላችሁ። ከነዛ አፕሊኬሽኖች አይዲኤም 6.42 ቨርዥን ነው ማለት ነው አክቲቬት ተደርጎ አክቲቬተሩ ያለው ማለት ነው። ከና አክቲቬተሩ ከና ሪሴቱ ክራክ የሆነ ቨርዥን እዛ ላይ ተቀምጦላችኋል። የቴሌግራም ቻናላችንን በዛው ሰብስክራይብ እያደረጋችሁ ሌተስት የሆኑ አፕሊኬሽኖችን ክራክ የሆኑ ፎልደሮችን እና ላይሰንስ ኪዎችን እንዲሁም ደግሞ ሲሪያል ነምበሮችን ማግኘት የሚችሉበት ሚንስ አለ ማለት ነው እና የቴሌግራም ቻናላችንንም በዛው ሰብስክራይብ እንድታደርጉልን ሊንኩን ኦልሬዲ ከታች አስቀምጬላችኋለሁ። ሊንኩን በመንካት ወደ ቴሌግራም ቻናላችን ሄዳችሁ ሰብስክራይብ እያደረጋችሁ የምትፈልጉትን ሶፍትዌሮችም ላይሰንስ ክራክድ የሆኑ ሶፍትዌሮችም ላይሰንስ ነምበሮችን እና ሲሪያል ነምበሮችንን ማግኘት ትችላላችሁ ማለት ነው። በየጊዜው አፕሎድ እያደረግንና ሌተስት የሆኑ ሶፍትዌሮችን እዛ ላይ እያስቀመጥን ስለምንሄድ ማለት ነው። ስለዚህ አሁን እኔ ኦልሬዲ ዳውንሎድ የሆነ ቨርዥን ስላለኝ ዳይሬክትሊ ወደ ፋይሉ ነው የሚሄደው። ወደ ፋይሉ ከሄድኩኝ በኋላ እዚህ ጋር እንደሚታዩት አይዲኤም ዊዝ አክቲቬተር የሚለውን ፋይል ይከፍታለሁ ማለት ነው። ይህንን አይዲኤም አክቲቬተሩን እና ሴታፑን ደግሞ ለመክፈት የሚያስፈልጓችሁ ነገሮች ምንድን ነው? አትሊስት ዊንራር ወይ ደግሞ ኤክስትራክተር ያስፈልጋቸዋል ማለት ነው። መጀመሪያ ላይ አይዲኤሙን እንከፍታለን፣ ዚፕድ ፋይሉን እንከፍታለን። ዚፕድ ፋይሉን ከከፈትን በኋላ ፓስወርዱ 123 ነው። ይህንን ዚፕድ ፋይል ለመክፈትና ለመጠቀም ይሄኛው እኔ ጋ ያለው ግን ፓስወርድ የለውም። ፓስወርዱ በጣም ሲምፕል ነው፣ 123 ነው። በ123 እየገባችሁ እኔ የማደርገውን አሁን እያደረግኩ ያለሁትን ነገር እየተከታተላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ዳይሬክትሊ የምናደርገው ከከፈትን በኋላ አይዲማን 642 ቢውልድ 23.exe የሚለውን ነው የምንከፍተው ማለት ነው። አይዲማን 642 ቢውልድ 23.exe የሚለውን እንከፍታለን። ከዛ በፊት ግን በጣም ሁላችንም አብዛኞቻችን የምንሸወደው ፓርት አለ። እነዚህን ከማድረጋችን በፊት ማድረግ ያሉብን ነገሮች አሉ። እነዛ ነገሮች ደግሞ ምንድን ናቸው? መጀመሪያ ላይ ዊንዶውስ ዲፌንደር ዲሴብል ማድረጋችንን እርግጠኛ መሆን አለብን። ሞስት ኦፍ ዘ ታይም ይሄ ፌለሪቲ የሚያጋጥመው አይዲኤም ከጫን በኋላ ተመልሶ ፌክ ሲሪያል ነምበር እያለ የሚያስቸግረን እና ዩዘር ኔማችሁን፣ ፈርስት ኔማችሁን፣ ላስት ኔማችሁን፣ ሲሪያል ነምበሩን አስገቡ እያለ የሚያስቸግረን በምን ምክንያት ነው ማለት ነው? እንደዚህ አይነት ማለት ነው ዳውንሎድ ለማድረግ ሞክሬ ነበረ። ኢረሩን እዚህ ጋር እንደሚታየው እንደዚህ አይነት ኢረር ያመጣል ማለት ነው። ላይክ ፌክ ሲሪያል ነምበር ካለም በኋላ ኦኬ ስንል ወይ ደግሞ ካንሰል ስንል ወይ ክሎዝ ስንል የሚያመጣው ስክሪን እንደዚህ አይነት እዚህ ጋር እንደሚታዩት አይነት ስክሪን ነው ማለት ነው የሚያመጣውና ይህንን ስክሪን እንዳይመጣና ሁሌ ባዘር እንዳያደርገን ማድረግ ያሉብን ነገሮች ደግሞ ምንድናቸው ማለት ነው? አንደኛና ዋነኛው ይሄ ፋይርዎል የሚባለውን ዲሴብል ማድረግ። ፋይርዎል ዲሴብል ካደረግን በኋላ ደግሞ ዊንዶውስ ዲፌንደር የሚባለውን ስፔሻሊ ዊንዶቴን ተጠቃሚዎች ዊንዶቴን አውቶማቲካሊ የቫይረስ ዲፊኒሽን አፕዴት ከተደረገ በኋላ አውቶማቲካሊ ኢኔብል ያደርገዋል ራሱን። ኦሬልስ ደግሞ ፖፕአፕ ኖቲፊኬሽን እዚህ አካባቢ ፖፕአፕ ኖቲፊኬሽን ያመጣና በዛ ፖፕአፕ ኖቲፊኬሽን ኢኔብል እንድታደረጉ ያደርጋቸዋል። ያችን ፖፕአፕ ኖቲፊኬሽን የዊንዶውስ ዲፌንደር ፖፕአፕ ኖቲፊኬሽንን ክሊክ ስታደረጉ ፕሮቴክሽኖችን እንዳለ ይከፍታቸዋል ማለት ነው። ፕሮቴክሽኖቹ ተከፈቱ ማለት ደግሞ ክራክ ፋይሉን ሄዶ ያገኘውና ዲቴክት ያደረገውና ያንን ክራክ ፋይል ይሄንን ኢንተርኔት ዳውንሎድ ማናጀርን ከኦንላይን ጋር ከኢንተርኔት ዳውንሎድ ማናጀር ዌብሳይት ኦነሮች ከአፕሊኬሽኑ ኦነሮች ጋር እንዲገናኙ ነው የሚያደርገው ማለት ነው። ዊንዶውስ ዲፌንደርን ተርን ኦፍ አረጋችሁ ወይ ደግሞ ዲሴብል አረጋችሁ ማለት የኢንተርኔት ዳውንሎድ ማናጀርን ኮኔክሽን ኦነሩ አቋረጣችሁ ማለት ነው። ስለዚህ ዳውንሎደሩን ስትጠቀሙ ኦነሮቹ ሳያውቁ ነው ማለት ነው ዳውንሎደሩን ነው የምትጠቀሙት። ስለዚህ እሱን ዲሴብል ለማድረግ የምናደርገው ሲምፕሊ ስታርት በተን ላይ እንሄድና ዊንዶውስ ዲፌንደር የሚለውን እንከፍታለን። ዊንዶውስ ዲፌንደር ብለን እዚህ ጋር ስንጽፍ ይመጣል።
እንደዚህ ዊንዶውስ ሴኩሪቲ ሴቲንግ በሚል ይመጣል። ዊንዶውስ ሴኩሪቲ ሴቲንግ በሚል ሲመጣ እንደዚህ አይነት ኢንተርፌስ ታገኛላችሁ። አክቹዋሊ እኔ እየተጠቀምኩ ያለሁት ዊንዶውስ 11 ነው። እዚህ ጋር ዲፌንደር ብለን ስንጽፍ እንደሚታዩት የተለያዩ አይነት ሊስቶችን ነው እዚህ ጋር የሚያመጣልን። አንደኛ ዊንዶውስ ሴኩሪቲ ሴቲንግ፣ ዊንዶውስ ዲፌንደር፣ ፋይርዎል፣ ቫይረስ ኤንድ ትሬት ፕሮቴክሽን፣ ፋይርዎል ኤንድ ኔትወርክ ፕሮቴክሽን እያለ ነው የሚያመጣው። እኛ አሁን ቫይረስ ኤንድ ትሬት ፕሮቴክሽን የሚለው ጋር ስንመጣ በዚህ ምን ያመጣልናል? በዚህ ምን ሲያመጣልን ተርኖን የምትላለች ለምሳሌ አቫስት አንቲቫይረስ፣ ይሄ ሌላ ነው፣ ኤክስተርናል ቫይረስ ነው። ማይክሮሶፍት ዲፌንደር አንቲቫይረስ ኦፕሽንስ የሚል እዚህ ጋር ታገኛላችሁ። እዚህ ጋር እንደሚታዩት የኔ አሁን ፕሬዲክት ስካኒንግ ኦፍ ነው ብሎ ያለው። ስለዚህ ማይክሮሶፍት ዲፌንደር ኦፕሽን የሚለውን ስታገኙ ምንድን ነው ማድረግ ያለባችሁ ማለት ነው? ኦን ላይ ከሆነ ይሄንን ማጥፋት ነው ያለባችሁ። ይሄንን ኦፍ ነው ማድረግ ያለባችሁ። ይሄንን ኦፍ ስታደርጉ ኢሚዲየትሊ ምን ያመጣል ማለት ነው? ፖፕ አፕ ሜሴጅ እዚህ ጋር ያመጣል። ፖፕ አፕ ሜሴጅ ሲያመጣ ምንድን ነው? አንደኛ ኦፍ ስታደርጉት እርግጠኛ ነህ ወይ ደግሞ እርግጠኛ ነሽ የሚለውን ሜሴጅ ያመጣል። ስለዚህ ማይክሮሶፍት ዲፌንደር አንቲቫይረስ ኦፕሽኑን ተርን ኦፍ ታደርጋላችሁ። ዊንዶውስ ዲፌንደር ተርን ኦፍ ካደረጋችሁ በኋላ በዊንዶው ቴንም የሚመጣውን እሱን ተርን ኦፍ ካደረጋችሁ በኋላ መታችሁ አይዲኤሙን ኢንስታል ወደ ማድረግ ነው የሚካሄደው ማለት ነው። አይዲኤሙን ኢንስታል ለማድረግ ደግሞ እንደነገርኳችሁ ፋይሉን እንከፍታለን። እዚህ ጋር ፋይሉን ከከፈትን በኋላ ኢኤክስኢ ፋይሏን ደብል ታፕ በማድረግ እንደዚህ አይነት ኢንተርፌስ ይመጣል። ኢንስታል ማድረግ ነው ማለት ነው። ይሄ ላንጉዌጁ ይመጣል። ኦኬ እንላለን። ከዛ በኋላ ኔክስት ማለት ነው። ይሄኛው አግሪመንት ስለሆነ አግሪመንቱን አክሴፕት ማድረግ ነው። አግሪመንቱን አክሴፕት ካደረግን በኋላ ክሬት አይከን ፎር አይዲኤም ኦን ዴስክቶፕ፣ ይሄንን ቼክ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። ዴስክቶፕ ላይ ማየት ከፈለጋችሁ ቼክ ታደርጋላችሁ፣ ካልፈለጋችሁ አንቼክ ማድረግ። ባይ ዲፎልት ግን ቼክ ስለሆነ እሱን ትታችሁ ማለፍ ትችላላችሁ። ከዛ በኋላ ኢንስታል ልታደርግ ነው ይላል። ኔክስት ማድረግ ነው። በዚህ መልክ ኢንስታል ያደርጋል። ጨረሰ ማለት ነው። ይህንን ከጨረሰ በኋላ ኔክስት ስቴፕ የምናደርገው ምንድን ነው? እንደዚህ ሊከፍት አይዲኤሙን ሊከፍት ይችላል። አይዲኤሙን ቢከፍትም እኛ ክሎዝ እናደርገውና ወደ ሌላ ስቴፕ ሳንሄድ ይሄኛውን አይዲኤም 6.xx አክቲቬተር የሚለውን እሱ ጋር ነው የምንሄደው ማለት ነው። እዚህ ጋር ኢንስታሌሽን ካደረግን በኋላ ይሄንን ኢንተርኔት ዳውንሎድ ማናጀር ኢንስታል አድርገን ከጨረስን በኋላ ልክ ሲያልቅ ሄደን መክፈት የለብንም። አክቲቬት ከማድረጋችን በፊት መክፈት የለብንም። ከዚህ በፊት ኢንተርኔት ዳውንሎድ ማናጀር ተጭኖ ከሆነ አንስቶል ማድረግ አለብን። አንስቶል ስናደርግ ደግሞ ፉል የሚለውን ቼክ ቦክስ ክሊክ ማድረግ አለብን። አክቲቬት ለማድረግ ምንም ሳትከፍቱ አይዲኤም ሳትከፍቱ አይዲኤሙ በባክግራውንድ ራን እያደረገ መሆን የለበትም። ስለዚህ እሱን ሳትከፍቱ ሪሴተሩ ላይ ትመጡና ይሄኛውን ትከፍታላችሁ ማለት ነው። እቺ ሪሴተር ስትከፍቱ በኮማንድ ፕሮምፕት ያመጣልናል። በዚህ መልክ በኮማንድ ፕሮምፕት ካመጣልን በኋላ ኢኒሻላይዜሽኑን ከጨረሰ በኋላ በዚህ ኦፕሽን ይደረድርልናል ማለት ነው ከ1 እስከ 7። ከዚህ ከ1 እስከ 7 ኦፕሽን እኛ የምንፈልገው የትኛው ነው የሚለውን ነው መለየት ያለብን። እነዚህ 3 ነገሮችን ይሰራል ይሄኛው ሪሴተር። አንደኛ አክቲቬት ያደርግልናል፣ ሁለተኛ ደግሞ ትሪያል ፔሪዮዱን ፍሪዝ ያደርግልናል፣ ሶስተኛ አክቲቬሽኑን ሪሴት ወይ ደግሞ ትሪያል ቨርዥኑን ሪሴት ያደርግልናል ማለት ነው። ወይ አክቲቬሽኑን ሪሴት ያደርጋል ወይ ትሪያሉን ሪሴት ያደርጋል ማለት ነው። እነዚህን 3ቱን ኦፕሽኖች በየጊዜው መጠቀም ትችላላችሁ ማለት ነው። ኢቭን ካስቸገራችሁ እንኳን ይሄኛው ግን አያስቸግርም። አንድ አክቲቬት ካደረጋችሁ በኋላ አያስቸግራችሁም። ግን ኢንኬዝ ዊንዶው ዲፌንደር ሳታውቁ ከከፈታችሁ እንዲሁም ደግሞ ፋይርዎሎችን ሳታውቁ ከከፈታችሁ ወይ ሌላ ሰው ላይ የእናንተን ላፕቶፕ እየተጠቀመ ሳያውቅ ዊንዶውስ ዲፌንደር ከተከፈተ ወይ ፋይርዎል ከተከፈተ ይሄንን መልሳችሁ እየተጠቀማችሁ ሪአክቲቬት ወይ ደግሞ ትሪያል ፕሬዱን ፍሪዝ እያደረጋችሁ አክቲቬሽኑን እና ትሪያሉን ሪሴት እያደረጋችሁ መሄድ ትችላላችሁ ማለት ነው። ስለዚህ አሁን እኔ የማደርገው አንድ ቁጥርን ነው የሚጫነው። አንድ ቁጥርን ክሊክ ሳደርግ እንደዚህ አይነት ስክሪን ይመጣል። ሎድ እያደረገ ነው። እንደን በዚህ ሚንስ የተለያዩ ሲሪያል ነምበሮችን እየሞከረ ከዛ በኋላ ሎክ ዲኪ አሳይን ያደርግልናል ማለት ነው የአይዲኤማችን። ይሄ ዳውንሎድ የሚያደርገው ቦክሱ ወደ አይዲኤም ለማስገባት ነው። ስለዚህ ይሄኛውን ቴምፖራሪ ስለሆነ ክሎዝ እያዳችሁ ከዛ በኋላ እነዚህን ትዘጋላችሁ። አሁን ሳክሰስፉሊ አይዲኤምን ጫን ማለት ነው። ሳክሰስፉሊ አይዲኤም ተጫነ። ከዛ በኋላ ይህንን አፕ በምን ኤክስቴንሽኖቹን መጨመር ወደሚለው ስለሚወስድን ያንን አያስፈልገንም። ይሄኛውን ጀስት ዋንስ ብለን ምን ማድረግ እንችላለን፣ ወይ ደግሞ ይሄኛውን መተው እንችላለን። ካመጣልን ግን ጀስት ዋንስ ብለን በኤኒ ብሮዘር እንከፍታለን። በኤኒ ብሮዘር ከከፈትን በኋላ ተርኖን ኤክስቴንሽን እንላለን። ኤክስቴንሽኑ አውቶማቲካሊ ይከፈታል ማለት ነው። ኤክስቴንሽኑ ከተከፈተ በኋላ ዩቱብ ላይ ሄደን እኔ ነገር ሰርች ብናደርግ ዩቱብ ቻናላችንን ከፍተን ዩቱብ ላይ ያሉትን እንደዚህ እያየን ዳውንሎደሩ መምጣት አለመምጣቱን ቼክ እናደርጋለን። መጀመሪያ ላይ ዳውንሎደሩ እንደሚመጣ ቼክ ካደረግን በኋላ እዚህ አካባቢ ዳውንሎደሩ የማይመጣ ከሆነ ሌላ ነገር ነው እንትን የምናደርገው። ዳውንሎደሩ ከመጣ ግን ዳይሬክትሊ ቪዲዮችንን ዳውንሎድ ማድረግ እንጀምራለን ማለት ነው። ቪዲዮ ዳውንሎድ ሲያደርግ ኳሊቲውን እዚህ ጋር ሴሌክት እናደርጋለን። ኳሊቲውን ሴሌክት ካደረግን በኋላ ዳይሬክትሊ ቪዲዮውን ወደ ማውረድ እንሄዳለን።
በዚህ መልክ ቪዲዮውን ያወርድልናል ማለት ነው። በዚህ መልክ ዳውንሎድ ያደርግልናል ማለት ነው። አሁን ይሄኛው ዳውንሎድ አድርጎ ጨርሶታል። ይህንን ዳውንሎድ አድርጎ የጨረሰውን ኦፕን አድርገን ብናየው ኦልሬዲ ዳውንሎድ የተደረገ ፋይል ነው ማለት ነው። ስለዚህ ኤኒ ታይም በዚህ በመጠቀም ዳውንሎድ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ኤኒ ብራውዘር ላይ እንደዚህ ኤክስቴንሽኖቹን እየጨመርን መሄድ እንችላለን ማለት ነው። ይሄኛው አሁን በመረጥኩት ኳሊቲ ዳውንሎድ ያደረግኩት ቪዲዮ ነው ማለት ነው። ስለዚህ እናንተም በዚሁ ልክ ዳውንሎድ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ያስቸገራችሁ ነገሮች፣ ማየት የምትፈልጉትን ነገሮች ከበር እንዲደረግላችሁ በዚህ ቪዲዮ ከበር እንዲደረግላችሁ በኢትዮ አይቲ ከበር የሚደረግላችሁን ነገር የምትፈልጉትን ነገር ኮመንት ላይ እያስቀመጣችሁልን እኛ ደግሞ የእናንተን ኮመንት እያየን ሰፖርት ልንሰጣችሁ እንችላለን ማለት ነው። ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። እንዲሁም ደግሞ ኖቲፊኬሽን በየጊዜው አፕዴት የምናደርገው አፕሎድ የምናደርገው ቪዲዮዎች በየጊዜ ትምህርቶችን ማግኘት ከፈለጋችሁ ቻናላችንን ተቀላቀሉን፣ ቤተሰብ ሁኑ። በጣም እናመሰግናለን። እንወዳችኋለን። መልካም ጊዜ ይሁንላችሁ።